የዲያስፖራ አባላት በኢትዮጵያ ፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ በቀጥታ ተሳታፊ እንዲሆኑ መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዚደንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዚደንቱ የኦሮሚያ ሚዲያ ኔትወርክ ስራ ኃላፊዎችን በጽህፈት ቤታቸው ተቀብለው አነጋግረዋል። ሰለሞን አበጋዝ። አህመድ በሰሜን አሜሪካ ያደረጉትን የመደመር ጉዞ ተከትሎም በውጭ ሀገራት የሚኖሩና ከዚህ ቀደም ከመንግስት ጋር ተራርቀው የነበሩም አክቲቪስቶችና የፖለቲካ ፓርቲ መሪዎች ወደ ሀገር ቤት እየተመለሱ ነው። ወደ ሀገር ውስጥ በቅርቡ ከገቡት መካከል አክቲቪስትና የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ አቶ ጀዋር መሐመድ ይገኝበታል። የፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ የኦኤምኤን ስራ ኃላፊዎችን በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዚዳንት ሙላቱ በውይይቱ እንዳሉት በኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ በቀጥታ ተሳታፊ ለመሆን ለሚፈልጉ የዲያስፖራ አባላት መንግስት አስፈላጊውን ድጋፍ ያደርጋል ማለታቸውን የፕሬዚዳንቱ የፕሮቶኮልና የኮሚኒኬሽን ዳይሬክተር አቶ አሸበር ጌትነት ተናግረዋል። ይህ መንግስት አሁን ለዜጎች የስራ እድል ፈጠራ ለማመቻቸት በሚያደርገው እንቅስቃሴ ውስጥ እነዚህ በውጭ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን መጥተው እንዲሳተፉ በማስተባበርና በማቀናጀት ጭምር አስተዋጽኦ ማድረግ እንደሚፈልጉ ነው የተናገሩት። ፕሬዚዳንቱም የኦሮሚያ ሚዲያ ኔትወርክ የስራ ኃላፊዎች ያነሱት ወይም ደግሞ ይዘውት የመጡት ሀሳብ እጅግ በጣም ቀና፣ መንግስትም በሁሉም መስክ ድጋፍ ሊሰጠው የሚገባውና የሚያደርግለትም እንደሆነ ነግረዋቸዋል። ስለዚህ በየትኛውም ጊዜ ይህንን ተግባራቸውን ወይም ደግሞ ይህን እቅዳቸውን ወደ ተግባር ለማሸጋገር በሚያደርጉት ሂደት ላይ መንግስት አስፈላጊውን ድጋፍ ያደርግላቸዋል በሚል ነው ውይይቱ የተጠናቀቀው። የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅና አክቲቪስቱ አቶ ጀዋር መሐመድ በሀገሪቱ የታየው የለውጥ ምዕራፍና የፖለቲካ ምህዳሩን ለማስፋት እየተደረገ ያሉ ጥረቶችን አድንቋል። የሚመለከታቸውን አካላት ባሳተፈ መንገድ የፕሬስና ሌሎች የዜጎች የመናገርና ሀሳብን በነጻነት የመግለጽ ህጎችም ሊሻሻሉ እንደሚገባ አቶ ጀዋር ተናግሯል። አፋኝና ጨቋኝ የሆኑ ህግጋቶች መነሳት አለባቸው። ተነስተው በተለይ የፕሬስ ነጻነትን የሚደግፉ የፕሬስ ነጻነትና ኃላፊነትን የሚደግፉ ህግጋቶች መተካት አለባቸው። እነዚህ ህግጋቶች ደግሞ መነሳት ሲነሱም ሆነ ሲተኩ በአንድ ፓርቲ ወይም በአንድ መንግስት በአንድ ግለሰብ ብቻ ሳይሆን ባለሙያዎችን፣ የፖለቲካል ፓርቲዎችን፣ ጋዜጠኞችን ባሳተፈ መልኩ መሆን አለባቸው። ይሄ የሚሆነው ህጉን በመለወጥ ላይ ሁሉም የሀገሪቷ ክፍል ከተሳተፈ እነዛን ህግ ወደ ስላይ ለመቀየርም ይረዳል። ለዚህ እና የጸረ ሽብር ህጉንም የፕረስ ህጉንም የሲቪል ሶሳይቲ ህጉንም የማሻሻል ስራው ላይ ባለሙያዎችን ፖለቲካል ፓርቲዎችን ማሳተፍ አስፈላጊ እንደሆነ ነው የምመክረው። ከውጭ ሀገር ወደ ሀገር ቤት የመጣ ነው ህዝብንና ሀገርን ለማገልገል ነው ያለው አቶ ጀዋር፣ የኦሮሚያ ሚዲያ ኔትወርክም ሙያዊ ኃላፊነቱን ለመወጣት ይሰራል ብሏል። ፕሮፌሽናል የሆነ ሰርቪስ ለሁሉም የሀገራችን ክፍል እንዲያቀርብ እንፈልጋለን በተለያዩ ቋንቋዎች። ለዚህም ጠንካራ ፕሮፌሽናሎችን እያመጣን ነው። ከዚህ በፊት የነበረው የትግል ሚዲያ ሞር ወደ ፕሮፌሽናል ሚዲያ እንዲለወጥ እንፈልጋለን። በኢትዮ ሶማሌ ክልል የተፈጠረውን ግጭት አቶ ጀዋር አውግዟል። ግጭቱ ዳግም እንዳይቀሰቀስ ከመንግስት ባሻገር ሁሉም አካል የበኩሉን ሊወጣ ይገባል ነው ያለው። ይህ ህዝብ የሚጣላበት ምንም ነገር የለው። ጭቁን ህዝብ ነው። ውሃ እንኳን የሚጠጣ ህዝብ አይደለም። ውሃ የሚያገኝ ህዝብ አይደለም። ቁርሱን በልቶ ለነገ ቁርስ የሚቀመጥ ህዝብ ነው። ይህን ህዝብ ማጣላት ከኃጢአት የበለጠ ኃጢአት ነው። ይህን ህዝብ ማጋጨት የሚያመጣው ፖለቲካ ትርፍ ምንም ያለ አይመስለኝም። ይህንን የሚያደርጉትን ሰዎች መሆኑ ግለሰቦች ማቆም መቻል አለባቸው። እኛም እንደ ተሰሚነታችን ይህን ህዝብ ለማስታረቅ ህዝቡ አልተጣለም፣ የዚህን የግጭት መንስኤዎች ለማድረቅና ተመልሶ ግጭት እንዳይመጣ ጠንክረን መስራት አለብን። ሚዲያዎችም ሶሻል ሚዲያዎችም ህዝቡን በማረጋጋት መስራት መቻል አለባቸው። የዲያስፖራው ማህበረሰብ በኢትዮጵያ ውስጥ ያለውን ለውጥ ወደ ተሻለ ደረጃ ለማሸጋገርና የሀገሪቱን ልማት ለማስቀጠል የድርሻቸውን እንዲያበረክቱም ፕሬዚዳንት ዶክተር ሙላቱ ተሾመ ጥሪ አቅርበዋል። በጅግጅጋ ከተማ የፌዴራል መንግስት የጸጥታ ኃይል መግባቱን ተከትሎ አንጻራዊ ሰላም መገኘቱን የጅግጅጋ ነዋሪዎች ተናገሩ። ነዋሪዎቹ እንዳሉት በችግሩ ምክንያት ከቤት ንብረታቸው የተፈናቀሉ ዜጋዎች ችግር ላይ በመሆናቸው መንግስት አፋጣኝ እርምጃ እንዲወስድ ጥሪያቸውን አስተላልፈዋል። አስተያየታቸውን ተካትን እንመለስ። የዛሬ የጅጅጋ ውሎ ከዚህ በፊት ከነበረው አንጻር መጠነኛ ለውጥ አለ። ሰዎች ወጥተው መግባት ይችላሉ። በዋነኛነት የሚወጡት ከቤታቸው ነው። መዳረሻቸው ቤተ ክርስቲያን ነው። ሌላ የትም ቦታ የላቸውም። መንቀሳቀስ ይችላሉ። ይህ የሚሆነው በየቦታው መከላከያ ሰራዊት አለ፣ ከእንደገና ደግሞ የፌዴራል ፖሊስም ስላለ ወጥቶ መግባት ይቻላል፣ መንቀሳቀስ ይቻላል። ይሄ ግን የሚሆነው ውስን ቦታዎች ላይ ነው። ለምሳሌ 05፣ 06 እና 18 ቀበሌ አካባቢ ከዛ እየመጡ ቤተክርስቲያን ደርሰው መመለስ ይችላሉ።
ነገር ግን በጣም ሩቅ ወደ ሆነው አሁን አውራምባ ጊዮርጊስ እነዚህ አካባቢዎች አሁንም ቢሆን ህዝቡ የሚፈራበት ሁኔታ ነው ያለው። የሚፈራበት ምክንያት ምንድነው? እነዚህ ጸጉረ ልውጦች ህዝቡ ውስጥ ነው የገቡት። ስለዚህ የሚሰማው ቶክስ የሚዘማው የቶክስ ልውውጥ እንዲፈራ አድርጎታል እና የማያወጣም እዛው ቤት ውስጥም በተለይ አቅመ ደካሞች ህጻናት ያሉበት ቤተሰብ አሁን ድረስ የማያወጡበት ሁኔታ ነው ያለው። ነገር ግን አንጻራዊ ከቀደመው የተሻለ ሊባል የሚችል የመንቀሳቀስ ሁኔታ አለ። እዚጋ አሁን ከትላንትና አፍታ ጀምሮ እዚጋ ህዝብ ማለት ነው በጣም የሆነ ሰላም የሆነ ነገር ነው የሚሰማው ያለው። ለምን ብትል የሀገር መከላከያ ሰራዊት ከተማ ውስጥ ገብቷል። ገባ የዚጋ ሶስት ቀን ሙሉ ምግብ በልቶ አያውቅም፣ እንጀራ በልቶ አያውቅም ነበር በአጠቃላይ ማለት ነው። እዙ በጣም ምን ነገር ይመጣል ነገር ሁሉ ነገር ይመጣው ከመሀል ሀገር ነበር። ሁሉ ነገር ከመሀል ሀገር ዝግ ሆኖ ነበር። የጅጅጋ ህዝብ በቃ እንደ ኢትዮጵያ ህዝብ አልነበረም። ሁሉ ነገሩ ማለት ሁሉ ነገር ተቆርጦ ነበር እና አሁን ግን አሁን የጅጅጋ ህዝብ በዚህ ሰዓት የሚሰማው ስሜት ማለት ነው በቃ ሁሉም አሁን ምንም ትራንስፖርት ባይጀመርም ምንም ባይልም ምናምን ነገር በቃ ሁሉ ነገር ግን ወደ ድሮ ወደ ሁኔታ እየተመለሰ ያለ ይመስለኛል። እኔ እንደማይሆንና እንደሚሰማ ማለት ነው። አሁን ያለንበት ሁኔታ ከሰሞኑ ካለንበት ችግር ትንሽ ብንላቀቅም ምንድነው ያው መከላከያ ሰራዊትና ፌደራል ፖሊስ ሀገሪቷን በመቆጣጠር በማረጋጋት ላይ ናቸው። ነገር ግን ምንድነው ቤት የፈረሰባቸውና ንብረት የዘረፈባቸው ማህበረሰቦች አሉ። የሚበላ የሚጠጣ የሚቀመስ ነገር በጣም እየተቸገሩ ነው። ስለዚህ እነዚህ ሰዎች እርዳታ ያስፈልጋቸዋል። መንግስት ትኩረት ሰጥቶ ወይ የልማት ድርጅቶችም ይሁን ወይ እርዳታ ድርጅቶችም ይሁን ለእነዚህ ሰዎች መድረስ አለበት በአፋጣኝ።